ክቡራትና ክቡራን መንገደኞቻችን እንኳን ደህና መጣችሁ። አሁን አዲስ አበባ ኢትዮጵያ ቦሌ ዓለም አቀፍ አየር ማረፊያ ያርፈናል። ሰዓቱም ከጠዋቱ 1:00 ነው። ለደህንነታችሁ ጥንቃቄ ሲባል ቀበቷችሁን ታጠቁ ወይም ምልክት እስከሚጠፋ ድረስ እንደተቀመጣችሁ እንድትቆዩ እንጠይቃለን። ማንኛውንም የኤሌክትሪክ መሳሪያ ለመጠቀምም ሆነ ሲጃራ ለማጨስ የእንግዳ ማረፊያና የተፈቀደ ቦታ እስከምደርሱ እንድትታገሱ በትህትና እንጠይቃለን። ከላይ የሚገኙትን የተሸጥቅ በማስቀመጫ አስከብቱ ካለያወድቅባችሁ እንድትጠነቀቁ ያስታወስን። ከአውሮፕላኑ ከመረዳቱ በፊት ምንም አይነት ቃ ለመርሳታችሁ እንድታረጋግጡ ልናስታውሳችሁ እንወዳለን። ከአውሮፕላኑ ለመረዳታ ሽሹ መንገደኞቻችን